ከቀናት በኋላ ለሚካሄደው 37ኛው የአፍሪካ ህብረት የመሪዎች ጉባኤ ኢትዮጵያ እንግዶቿን መቀበል ስትጀምር የተለያዩ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮችም ወደ አዲስ አበባ እየገቡ ነው የፊታችን ቅዳሜ እናሁድ ከሚካሄደው የመሪዎቹ ጉባኤ አስቀድሞም 44ኛው የህብረቱ አስፈጻሚዎች ምክር ቤት ስብሰባ ነገና ከነገ በስቲያ ይከናወናል ተብሏል የዘንድሮ የአፍሪካ ህብረት ጉባኤም ጥራት ያለውን ትምህርት በሁሉም አባል ሀገራት ዘንድ ተደራሽ ማድረግን ዋነኛ አጀንዳው በማድረግ እንደሚመክር ነው የተገለጸው ሪፖርተራችን ረዳ የተሸቱ እዚህ ላይ ተጨማሪ አላት እሱን እንከታተላለን የአለም ባንክ በአፍሪካ በተለይም ከሳራ በታች ያሉ ሀገራት ስላለው የትምህርት ሁኔታ በተመለከተ ያሳለፍነው አመት ሚያዚያውር ላይ ያወጣው መረጃ እንደሚያሳየው እድሜያቸው ከ15 እስከ 17 ዓመት የሚደርሱ 60 በመቶ ተማሪዎች በተለያዩ ችግሮች ከትምህርት ገበታቸው ውጭ ይሆናሉ የዚህ ምክንያት ደግሞ የዕለት ቀለ ፍለጋ በሚደረግ ጉዞ ውስጥ ተማሪዎች ትምህርት ቤት መገኘት አለመቻላቸው በተለያዩ ቦታዎች የሚነሱ ግጭቶች የትምህርት ቤት ክፍያ መጨመር እንዲሁም የትምህርት ጥራት አናሳ መሆንና የመምህራን እውቀት የትምህርት ብቃት አስጣጥማ ማነስ በሀገሪቱ አለ ለሚባለው የትምህርት ዘርፍ ችግር ተጠቃሽ ምክንያት ናቸው ተብሏል ይህንም መነሻ በማድረግም አጠቃላይ በአፍሪካ አለ የተባለውን የትምህርት ችግር ለመቅረፍ ና ጥሩ የሚባል የትምህርት ስርዓትን ለማጎልበት የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ ጥራት ያለው የትምህርት ተደራሽነትን ዋነኛ አጀንዳ በማድረግ ይመክራል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ ማህመድ ጉባኤውን አስመልክቶ ባስተላለፉት መልእክትም በሀገሪቱ ያለውን ከፍተኛ ህዝብ እድገት ምጣኔ ለመቆጣጠር ዲጂታላይዜሽንን ለማሳደግ እንዲሁም ሰላምና ጸጥታን ለማስፈን ትምህርት ቁልፍ ጉዳይ ነው ብለዋል ህብረቱ ከትምህርት ባለፈ በሀገሪቱ በውስጣዊ ግጭት ውስጥ የሚገኙ ሱዳንና ዲሞክራቲክ ሪፐብሊክ ኮንጎ ወደ ሰላም እንዲመለሱ በሚረዱ ጉዳዮች ላይ እንደሚመክር ተነግሯል ከዚህ ጎን ለጎን መሪዎቹ በአፍሪካ ፖለቲካዊ ምጣኔ ሀብታዊ ማህበራዊ ና ሌሎችም አህጉር አቀፍ እንዲሁም አለም አቀፍ የፀጥታና ደህንነት ጉዳዮች ላይ እንደሚመክሩና የተሰሩ ስራዎችንም እንደሚገመግቡ ህብረቱ በድረ ገጹ አስታውቋል ይፍታችን ቅዳሜና አሁድ ማለትም የካቲት 9 ና 1216 ዓ ም ከሚካሄደው የመሪዎች ጉባኤ አስቀድሞም ነገና ከነገ በስቲያ 44 ተኛው የህብረቱ የስራ አስፈጻሚዎች ምክር ቤት ስብሰባ በአባል አገራቱ የውጭ ጉዳይ ሚኒስትሮች በኩል ይከናወናል ተብሏል በተመሳሳይ ከካቲት 7 እስከ ካቲት 18 2016 ዓ ም ድረስም የቋሚ ተወካዮች ኮሚቴ ወይም የአምባሳደሮች ስብሰባ ከመሪዎች ስብሰባ ጎን ለጎን እንደሚካሄድ ተገልጿል አዲስ አበባም በየአመቱ ለምታካሄደው ለዚህ ጉባኤ ከጸጥታና ደህንነት ስራ ጀምሮ ከተማ ቦታውን በማስዋብና ለእንግዶች ማረፊያ የሚሆኑ ሆቴሎችን በመደልደል ጭምር እንግዶቿን በመቀበል ላይ መሆኗ ተነግሯል ወደ ቀጣዩ የዕለቱ ዝርዝር ጉዳያችን ስናመራ ደግሞ በማዳበሪያ ግዢ ላይ ተደርጓል በተባለ ማሻሻያ ሀያ ቢሊያን ብር ከወጪ መዳን ውስጥ ለተነገረበት የግብርና ሚኒስቴርና የተጠሪ ተቋማቱ የግማሽ ዓመት የስራ ክንውን ሪፖርት የምንመለከትበት ዘገባ ይኖረናል በዚሁ የስራ ክንውን ግምገማ ወቅት የኢትዮጵያ ግብርና በበሬ ከማረስ ይላቀቅ ዘንድ ገና ብዙ መስራት ይጠይቃል በትራክተር የማረስ ምጣኔም ከ300 የዘለል አይደለም ሲባል ሰምተናል ዝርዝር ጥንቅሩ የኤርሜያስ በጋሻው ነው ወደዛው ንለፍ እንደ ራሴዎች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ትናንት ከቀትር በኋላ የግብርና ሚኒስቴርን የ2016 በጀት ዓመት የስድስት ወራት የሥራ አፈጻጸም ገምግሟል በዚሁ ጊዜ የሥራ አፈጻጸሙን ያቀረቡት ሚኒስትሩ ግርማ መንቴ በተያዘው ዓመት የሰብልና የእንስሳት ልማትን ጨምሮ በርካታ ጉዳዮችን ዘርዝረዋል 400 ሚሊዮን ኩንታል ምርት ተሰብስቦ ወደ ጎተራ መግባቱንና 98 ከመቶ የመኸር ምርት መሰብሰቡንም በሪፖርታቸው አስታውቀዋል በዚሁ ጊዜ ኢትዮጵያ ግብርናዋን ከበሬ ጫንቃ ለማውረድ ገና ብዙ ርቀት እንደሚቀራት ነው የተነገረው ለዚህ ማሳያ ይሆን ዘንድም በትራክተር የማረስ ምጣኔው ገና 23 ከመቶ ላይ ብቻ ነው የደረሰው በሌላ በኩል አምና መነጋገሪያ የነበረው የማዳበሪያ ጉዳይ ዘንድሮ ጋቢያ ላይ ይመስላል ሚኒስቴር መስሪያ ቤቱም በማዳበሪያ ግዢ ላይ ባደረግኩት ማሻሻያ 20 ቢልየን ብር ለማትረፍ ችያለሁ ብሏል ለዓመቱ ከሚያስፈልገው ማዳበሪያ 36 በመቶው አገር ውስጥ መግባቱን የገለጸው የግብርና ሚኒስቴር እስከ መጪው ግንቦቶር ድረስ ሙሉ በሙሉ አስገብተን እናጠናቅቃለን ሲል አስታውቋል በረዥም ጊዜም የመንግሥትን የማዳበሪያ ድጎማ ማስቀረትን ታሳቢ ያደረገ ሥራ እየተሠራ ነው ተብሏል ከስርጭት አንጻርም ባለፈው ዓመት የገጠመው አይነት ችግር እንዳይከሰት ከክልሎች ጋር በመናበብ እየተሠራ ስለ መሆኑ ነው የተነገረው ይሁንና ቋሚ ኮሚቴው ማዳበሪያ አሁንም ወጥ መንገድ በየገበያው ውስጥ እየተቸበቸበ ስለ መሆኑ ጠቅሶ ጥያቄ አቅርቦ ነበር ማዳበሪያ ሲመጣ የክልሎች ንብረት ነው ስለዚህ ህገ ከመቆጣጠር በትክክልም ከማሰራጨት ግንባር ቀደም ሚና ወይም ሐላፊነት ያለባቸው ክልሎች ናቸው በእኛ በኩል ለሰፋፊርሻ ኢንቨስትመንት የሚሆነውንና በማዳበሪያ ግጅ ስርዓት ውስጥ ላልተካተቱ ክልሎች ከግብርና ስራዎች ኮርፖሬሽን ነው የሚወስዱት ከዛ ውጭ ያለውን ግን ግብርና ሚኒስቴር ድጋፍ ክትትል እንዲሁም አስፈላጊውን ቁጥጥር ያደርጋል በክልሎች ዘንድ ግን ሁሉም ቦታ ደርሰንኛ እስከታች ድረስ መከታተል የክልሎች ሀላፊነት ነው የሚሆነው ከዚህ ባሻገር ግን በዚህ መድረክ ላይ ማዳበሪያ ለማሰራጨትም ሆነ ለሌላው የግብርና ሥራ ድጋፍ ለማድረግ የጸጥታ ችግሮች ለግብርና ሚኒስቴርም ሆነ ለተጠሪ ተቋማቱ ፈተና መደቀናቸው ሲገለጽ በአማራ ክልል ያለው ሁኔታ ደግሞ ባስ ያለ መሆኑ ሲነገር ሰምተናል በሌላ በኩል ደግሞ የግብርና ሚኒስቴር የሚከታተላቸውና ወደ ውጭ የሚላኩ የግብርና ምርቶች ባለፉት ስድስት ወራት በመጠን በአስር በመቶ መጨመራቸው በሪፖርቱ ተጠቁሟል ይሁንና የተገኘው የውጭ ምንዛሪ መጠን ካለፈው ተመሳሳይ ወቅት አንጻር ሲታይ በ18 በመቶ ቀንሶ 875 ሚሊዮን ዶላር ነው የውጭ ምንዛሪ ገቢ የተገኘው ይህም ከቅዱ 65 በመቶ ብቻ መሆኑንም ተመላክቷል ለዚህ ቅናሽ ምክንያቱ ምን እንደሆነ ሚኒስትሩ እንደሚከተለው አብራርተዋል ምርትና ምርታማነት አካባቢ ላይ ስናይ ከአምናው ተመሳሳይ ጊዜ አንጻር ስናይ በወጣው ምርት ያነሰ አይደለም የኤክስፖርት አፈጻጸማችን ያየ ነው በምርት አይተናል ምናልባት የሚመጣ ምርት አንሶ ነው ወይ የሚለውን ኮምፔር ስናደርግ በአብዛኛው ምርት በአትክልትና ፍራፍሬም ኢቭን በቡናም ጭምር ካምናው ያነሰ አይደለም ነገር ግን በዋጋ አንሷል ይሄ በሁለት ጉዳይ ነው አንድ የምርት ጥራት ቅድም ያላችሁት ነገር አለ ምርት ጥራቶቻችንን መጨመር አለብን ተወዳዳሪ መሆን አለብን ቡና ሌላኛው ያፈጻጸም ግምገማ መድረኩ መነጋገሪያ ነበር ምርታማነትን በተመለከተ በ 201516 የምርት ዘመን በሄክታር 75 ኩንታል እንደሚገኝ ነው በቅድመ ትመና ጥናት ተረጋግጦ የነበረው ቋሚ ኮሚቴው ግን ባደረገው የመስክ ምልከታ ከዚህ በእጅጉ የተሻለ ምርታማነት መመልከቱን ጠቁሟል የበረቱ አርሶ አደሮች በሄክታር ከ20-እስከ30 ኩንታል ሲያመርቱ እንደ ቀርጫንሼ ቡና ላክ ያሉ ድርጅቶች ደግሞ በሄክታር እስከ 56 ኩንታል ደርሰዋል ነው ያለው ቋሚ ኮሚቴው ይህ እንዳለ ሆኑ ደግሞ በግማሽ ዓመቱ ወደ ውጭ የተላከው ቡና በመጠንም በገቢም ያነሰ ሆኖ ተመዝግበዋል የቡናና ሻይ ባለሥልጣን ለዚህ የጠቀሰው ምክንያት ደግሞ የአውሮፓ ህብረት ያወጣውን አዲስ ህግ ነው እነዚህ በዩሮፕን አካባቢ ላይ ቡናቸውን የሚወስዱት ገዢዎች ኮንትራት ላለመግባት ወስነው እጃቸው ላይ ይዘው ቁጭ ብለዋል ማለት ነው ያ የሆነበት ምክንያት ዘንድሮ የተመረተው ምርት በዚህ በወጣው ደንብ መሰረት ተገዢ ነው ይስ አይደለም ምናልባት ይሄንን ወስደን ወደ ኢሮያ ገበያ ካስገባን በአመት በ አራት ፐርሰንት ቅጣት ይጠብቃቸዋል ማለት ነው ስለዚህ ይሄንን ከማድረግ በዚህ ደረጃ ከመቀጣት የወሰኑት ምንድን ነው ላለ መግዛት ና ኮንትራት ላለመግባት ነው ማለት ነው የወሰኑት ነገር ግን አሁን ላይ ይሄ በኢሮያ ዩኒየን ግልጽ ሆኖ ስለተቀመጠ ዘንድሮ የተመረተው ምርት አይመለከተውም ይሄ አዲሱ ህግ ይሄ ዘንድሮ የተመረተው ምርት አይመለከተውም ተብሎ በግልጽ ስለተቀመጠ አሁን ላይ በአዲስ መልክ ወደ ኮንትራት እየገቡ ያሉበት ሁኔታ ያለው እና ወደ ኢሮፕ እንዳይገባ የተደረገበት እስከ 30% በላይ ምርታችን ወደዛ ሲገባ የነበረው የቀነሰበት በዋናነት አዲሱ የአውሮፓ ህብረት ህግ ነው ማለት ነው እንደዚህ ያደረገው አረንጓዴ አሻራም ሌላው የግብርና ሚኒስቴር የሪፖርት አካል ነበር በ በ201516 የምርት ዘመን ግማሽ ዓመት በመላው አገሪቱ 65 ቢሊዮን ችግኝ ለመትከል ታቅዶ 75 ቢሊዮን ችግኝ መተከሉ የተገለጸ ሲሆን ከዚህ ውስጥ 57 በመቶ የአትክልትና ፍራፍሬ ዝርያ ነው ተብሏል እስካሁን በኢትዮጵያ አረንጓዴ አሻራ ከተጀመረ ጊዜ አንስቶ የተተከለው ችግኝ መጠንም 3ሳ ሁለት ነጥብ አምስት ቢሊየን ደርሷል ነው የተባለው